ወደ ሌላኛው የሀገር ውስጥ ጉዳያችን ነው የምናልፈው። ወረርሽኝን ለመከላከል የቅድመ ጥንቃቄ ስራዎችን በማከናወን ላይ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። እንግዲህ በዓለም ላይ የተለያዩ ወረርሽኞች አሁን ላይ ስጋት ሆነው እንደቀጠሉ ናቸው። በተለይ ሰሞኑን በጣም ትልቅ መነጋገሪያ የነበረው የዝንጀሮ ፈንጣጣ ነው እና ኢትዮጵያ ውስጥ እንዳይገባ ምን ያህል ጥንቃቄ እየተደረገ ነው የሚለው ላይ የተለያዩ መግለጫዎችም ሲሰጡ ነበር። እስካሁን እንግዲህ ኢትዮጵያ ውስጥ እንዳልተከሰተ ነው የተናገረው። የተለያዩ የአፍሪካ ሀገራት ላይ ታይቷል እና ወደ ኢትዮጵያ እንዳይገባም የተለያዩ ስራዎች እየተሰሩ ስለመሆናቸው ነው የተናገረው። ከዛ ባሻገር ደግሞ ያው ክረምት እየገባን ነው፣ ከውሃ ጋር ተያይዞ የወባ በሽታ ስርጭትም እንዲሁ ሊስፋፋ የሚችልበት አጋጣሚ አለ። እንደውም ኢትዮጵያ ውስጥ አሁን ላይ የተወሰነ ስጋት እንደሆነም ጭምር ነው እየተገለጸ የሚገኘው እና እነዚህን ወረርሽኞች ሌሎቹንም ጭምር ለመከላከል የተለያዩ እንቅስቃሴዎች እየተደረጉ መሆናቸውን ነው እንግዲህ የህብረተሰብ ጤና ኢንስቲትዩት ያስታወቀው። ወቅቱን ጊዜውን መጥነው ዓለም ላይ ሊከሰቱ የሚችሉ ወረርሽኞች ያው ኢትዮጵያም በዓለም ልዑል ካርታ ውስጥ ያለች ሀገር እንደመሆኗ መጠን ደግሞ ወደዚህ ሀገር የተለያዩ ወረርሽኞች ኮሮና ቫይረስ ልውጥ ዝርያዎችን ሳይቀር ጥናትና ምርምር በማድረግ እንደዚህ እንዳይከሰቱ ከተከሰቱም በኋላ አፋጣኝ የሆነ ምላሽ በመስጠት ረገድ የቅንጅት ስራዎች በህብረተሰብ ጤና ኢንስቲትዩትና በጤና ሚኒስቴር እያየን ነው። እንደዚሁም በዓለም አቀፍ አጋር አካላት እንደዚሁም አሁንም ዓለም አቀፍ ይዘት ያላቸው ወረርሽኞች ላይ አስቀድሞ የህብረተሰቡን ግንዛቤ ከፍ በማድረግ ረገድ የበሽታ መከላከል አቅምን ያው የሀገሪቱ የበሽታ መከላከል አቅም መከላከል ላይ ትኩረቱን ያደረገ ነው አይደለ? ፖሊሲው አስቀድሞ መከላከል ላይ ያደረገ እንደመሆኑ መጠን ወረርሽኝ ሊከሰት ቢችል እንኳን እንዴት ቀድመን መከላከል እንችላለን የሚሉ የቅንጅት ስራዎች ተጠናክረው ስለመቀጠላቸው የሚያሳዩ መረጃዎችን ነው የምናጋራቸው። የነበሩ ተሞክሮዎችም ለውጥ ማምጣት እንደሚቻል ማሳያ ሊደረጉ የሚችሉ ናቸው። እንግዲህ የምዕተ ዓመቱን የጎሎች ከማሳካት አንጻር ኢትዮጵያ ጥሩ ሄዳበታለች የሚባለው ዘርፍ የጤናው ዘርፍ ነው። ከጤናው ዘርፍ ደግሞ በተለይ የወባ በሽታ ስርጭትን ከሱ ጎን ለጎን የወባ በሽታ ስርጭትን በመከላከል ረገድ ትልልቅ ስራዎች መሰራታቸው ይታወቃል፣ ከዚህ በፊት ማለት ነው በመከላከል ረገድ። ስለዚህ አሁንም እነዛን ነገሮች አጠናክሮ በመቀጠል ህብረተሰቡ ተጋላጭ የሚሆንባቸውን ሁኔታዎች ማጥበብ ይቻላል የሚለው ነገር ነው እየተነሳ የሚገኘው። ኤልሻላይ ወንድማገኝ ይህንን ታሳቢ አድርጋ ተከታዩን ዘገባ አዘጋጅታለች። ስንመለስ ከእንግዳ ጋር በሌሎች ሀሳቦች እንገናኛለን። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ትኩረት ሰጥቶ ከሚሰራባቸው ተግባራት መካከል የቅድመ ጥንቃቄ ማድረግ፣ በወረርሽኝ መልክ የተከሰቱ በሽታዎችን በመለየት ምላሽ መስጠትና አስፈላጊ ግብዓቶችን ማሟላት ይጠቀሳሉ። ዓለም አቀፍ ይዘት ያላቸው በወረርሽኝ መልክ የሚከሰቱ በሽታዎችን ለህብረተሰቡ ግንዛቤ በመፍጠር ጉዳታቸውን መቀነስ እንደተቻለ የኢንስቲትዩቱ ባለሙያዎች ገልጸዋል። ህብረተሰቡ ላይ ሊደርስ የሚችለውን ጉዳት አስቀድሞ በመቀነስ በተለይ ከህብረተሰብ ጤና አደጋ የሚመጡትን ማህበራዊ ጤናና ኢኮኖሚያዊ እንዲሁም ደግሞ በፖለቲካ ሊመጡ የሚችሉ ጉዳቶችን መቀነስ ያስቻለ ነው ማለት ነው። በተለይ የህብረተሰብ ጤና አደጋ ቁጥጥር ማዕከል ኢንስቲትዩቱ ወረርሽኙን በመከላከል ዘመናዊ ቴክኖሎጂን በመጠቀም ለህብረተሰቡ መረጃዎችን እያደረሰ መሆኑ የኢንስቲትዩቱ ባለሙያ ይገልጻሉ። በቋሚነት የሚሰራው ጊዜ አንዱ ቅኝት ነው። ስለዚህ ቅኝት ብዙ አይነት ቅኝቶች አሉ። በተለይ ኢመደበኛዊ የሆኑትን ቅኝቶች በ835 የጥሪ ማዕከል ከማህበረሰቡ ጭምጭምታዎችን እና ጥቆማዎችን መሰብሰብ፣ መረጃ መስጠት እንዲሁም ደግሞ ከተለያየ ሚዲያዎች ዌቦች እነሱን ሰርች በማድረግ ዓለም አቀፍና ብሔራዊ ደረጃ እየተካሄደ ያሉትን ነገሮች እነዛን ነገር በማየት ቅድመ ማስጠንቀቂያዎችን መስጠት፣ መረጃዎችን ለማህበረሰቡ መስጠት እንዲሁም ደግሞ የተለያዩ የዝግጅት ስራዎች፣ የስልጠና የጤና ባለሙያዎችን ማሰልጠን፣ እቅድ ማዘጋጀት፣ የስራ ሰነዶችን ማዘጋጀት ስራ ይሰራል ማለት ነው። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ለህብረተሰቡ መረጃዎችን በአምስት የተለያዩ ቋንቋዎች እያደረሰ ይገኛል። መረጃዎችን በተለያዩ ቋንቋዎች ማዳረሱ በራሱ ወረርሽኞችን በሽታም ከተከሰተ ለመከላከል በጣም ቅርብ የሆኑ ውጤቶችን ለማምጣት እንዲረዳውም ያደርጋል። አዎ ትልቅ ነገር ይመስለኛል። ኤልሻዳይ እናመሰግናለን። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ እንግዳ ጋብዘን ተጨማሪ ውይይቶች እናደርጋለን። እንግዳችን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዲሬክተር አቶ አስቻለ አባይነህ ናቸው። መጠነኛ ቆይታ ይኖረናል። ጤና ይስጥልን። ለጊዜው እናመሰግናለን። እንግዲህ የተለያዩ እንቅስቃሴዎች እየተደረጉ እንደሆነ ሰምተናል፣ በህብረተሰብ ጤና ኢንስቲትዩት በኩል ማለት ነው። ዓለም አቀፍ ይዘት ያላቸው ወረርሽኞች አሁን ላይ ስጋት ናቸው ለሁሉም ሀገራት። ሰሞነኛውን የዝንጀሮ ፈንጣጣን ጨምሮ የተለያዩ ወረርሽኞች ስጋት መሆናቸው ይታወቃልና አስቀድሞ በመከላከሉ ረገድ እየተደረጉ ያሉ እንቅስቃሴዎች ምን ይመስላሉ? አመሰግናለሁ። እንግዲህ የኮቪድ-19ን ጨምሮ የዝንጀሮ ፈንጣጣ እና ሌሎችም ከሀገር ሀገር ምክንያቱም በሽታ ድንበር ስለሌለው ከሀገር ሀገር በቀላሉ የሚሸጋገር በመሆኑና
ኢትዮጵያም ካላት በጂኦግራፊክ አቀማመጥ እንዲሁም ደግሞ የኢትዮጵያ አየር መንገድ ወደ ብዙ አፍሪካ ሀገራት እንዲሁም ዓለም ሀገራት እንደመብረሩ እንዲሁም ህዝባችን ከቦታ ቦታ የሚንቀሳቀስ እንደመሆኑ መጠን የሪስክ መጠናችን ወይም የተጋላጭነት መጠናችን ስለሚጨምር ይሄንን ታሳቢ ባደረገ መንገድ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የጤና ሚኒስቴርና የክልል ጤና ቢሮዎችን እና አጋር ድርጅቶችን በማስተባበር የተለያዩ የቅድመ ዝግጅት ስራዎች ሲሰሩ ቆይተዋል። እንግዲህ አንደኛው ከዚህ ቀደም ከኮቪድ-19 እና ለኢቦላም ከነበረን ልምድ ዝግጅት ከነበረን ልምድ በመነሳት በተለይ ለህብረተሰቡ ከፍተኛ አደጋ ናቸው ወይም ደግሞ ለከፍተኛ አደጋ ይዳርጋሉ ብለን ለምናስባቸው የበሽታ አይነቶች አስቀድመን ማህበረሰቡ እንዲገነዘባቸው የሚያስችሉ መልእክቶችን፣ ትምህርቶችን እንዲሁም ደግሞ እውቀት ሊያገኝባቸው ይገባል ለምንላቸውን ጉዳዮች አስቀድመን በመለየት እንዲሁም ደግሞ በሽታዎች ሲከሰቱ እንዳይከሰቱ የቅኝት ስርዓት በደንብ አጠናክሮ መስራት፣ ሲከሰቱ ደግሞ ፈጣን ምላሽ ለመስጠት የሚያስችል የድንገተኛ የቅድመ ዝግጅትና ምላሽ እቅድ ማዘጋጀትና ለዛ የሚያስፈልጉ ግብዓቶችን አስቀድሞ ማዘጋጀት ሌላኛው ነው። በተጨማሪ ደግሞ ቢከሰት ምላሽ ሊሰጥ የሚችል ፈጣን ምላሽ ሰጪ ቡድን በየክልሎቹ በተለይ በወረዳ ደረጃ እንዲኖር በማድረግ የፍሮንት ላይን ፊልድ ኤፒዲሚዮሎጂ ስልጠና የሶስት ወር ስልጠና በወረዳ ደረጃ ላሉ ባለሙያዎች እንዲሰጥ አድርገናል። ይሄም በኢትዮጵያ ወደ 64% ደርሰናል። አንድ የፍሮንት ላይን ፊልድ ኤፒዲሚዮሎጂ ሰልጣኝ በወረዳ እንዲኖር በማድረግ ከኢትዮጵያ ካሉን ወረዳዎች 64% ደርሰናል። ይሄን አጠቃላይ ሁሉንም ወረዳዎች ማዳረስ ነው የመጀመሪያ አላማችን። በተጨማሪ ለነዚህ ባለሙያዎች ተገቢውን ግብአት እና የመረጃ በቅርበት ማድረስ ሌላኛው ጉዳይ ነው የሚሆነው። እንግዲህ ከዚህ ቀደም ስንሰራ ከነበረው ለየት የሚያደርገው ያሁኑ ቴክኖሎጂዎችን በመጠቀም ወደ ማህበረሰቡ መቅረብ ነው። እንግዲህ አንድ የህብረተሰብ ጤና አደጋ ሲከሰት የጤና ሴክተር ብቻውን የሚመልሰው ስላልሆነ የሁሉንም ሴክተር ርብርብ የሚጠይቅ የማህበረሰቡንም ድጋፍና ትብብር የሚጠይቅ እንደመሆኑ መጠን ማህበረሰቡን መረጃ እንዲሰጠን መረጃም እንዲያገኝ ለማድረግ ከዚህ ቀደም ለኮቪድ-19 እንጠቀምበት የነበረውን 8335 አሁን ወደ ደረጃውን ከፍ አድርገን ኮንታክት ሴንተር የኤመርጀንሲ ኮንታክት ሴንተር በማድረግ በአምስት ዋና ዋና በምንላቸው እንግዲህ ብዙ ተናጋሪ አላቸው ብለን በምናስባቸው እና በሀገር አቀፍ ደረጃም ወደዛ እያደገ በመምጣቱ ያንን ታሳቢ አድርገን በአምስት ቋንቋዎች ማሽኑ በራሱ መልእክት ማስተላለፍ የሚችልበት ምክንያቱም በቀን እስከ 60,000 መልእክቶችን መቀበል የሚችል መልእክትን ማስተላለፍ የሚችል ደረጃውን ከፍ አድርገን ከ24 ወደ 120 የጥሪ መቀበል ወደሚችል ደረጃ በማሳደግ በብሔራዊ ደረጃ ያንን አድርገናል። ቀደም ሲል የኮቪድ ብቻ ነበረ መልእክት ስንሰጥ የነበረው በ8335 አሁን በኮቪድ በጊኒወርም በኮሌራ በቢጫ ወባ እንዲሁም ደግሞ በፈንጣጣ በዝንጀሮ ፈንጣጣ በሽታ ምክንያቱም የማህበረሰባችን ዋነኛ ስጋት እንደመሆኑ መጠን ማህበረሰቡን ቶሎ ብሎ ተገንዝቦ ተገቢውን ጥንቃቄ ማድረግ እንዲችል እነዚህን መረጃዎች በቅርበት ማዘጋጀት ችለናል። ክልሎችም ይሄንን ወደ ራሳቸው ነባራዊ ሁኔታ እየቀየሩ በራሳቸው በዛ ልክ እንዲያደራጁ ማድረግ ነው። ሌላኛው እንግዲህ የድንገተኛ አደጋ ሲከሰት ፈጣን ምላሽ ለመስጠት ብዙ ሴክተር ወይም የተለያዩ ተቋማት በየራሳቸው ከሄዱ ብዙ ሀብት ይባክናል፣ ጊዜም በዛ ልክ ይባክናል። የመረጃ መጣረሶችም እንዳይፈጠሩ የኢመርጀንሲ ኦፕሬቲንግ ሴንተር ምንለው አለ። በድንገተኛ ጊዜ ማስተባበሪያ ማዕከላት ያስፈልጋሉ። እነዚህን ማስተባበሪያ ማዕከላት በፌዴራል ደረጃም በኢትዮጵያ ህብረተሰብ ጤና ኢንስቲትዩት በሁሉም ክልሎች አዲሱን ክልል ጨምሮ የደቡብ ምዕራብ ኢትዮጵያን ጨምሮ ማለት ነው ማደራጀት ይችላል። ሲደራጅ እንግዲህ የቴክኖሎጂውን የሰው ኃይሉን እንደዚሁም ደግሞ ተገቢውን ግብአት እና መረጃ በደንብ በመስጠት ስልጠና በመስጠት ችግሮች ሲከሰቱ ቶሎ ብሎ ማስተባበር እንዲችሉ መረጃዎች እዛው ቦታ ላይ በደንብ ተሰብስበው ተተንትነው ለውሳኔ በሚያመች መንገድ እንዲዘጋጁ እና ከሰት ደግሞ ፈጣን ምላሽ ለመስጠት እንዲቻል ለማድረግ እነዚህ ተደራጅቷል። በተጨማሪ ሰፋ ያሉ ዞኖችና በተለይ ደግሞ በድርቅና በጦርነት ጉዳት የደረሰባቸውን አካባቢዎች በቅርበት ቀረብ ብሎ ለመምራትና ለማገዝ እንዲያስችል ከክልል በታች 7 የድንገተኛ ማስተባበሪያ ማዕከላት ከክልሎቹ ጋር በመተባበር አሁንም 7 አቋቁመናል። ይሄ ማለት ወደ ማህበረሰቡ ቀረብ እያልን ስንሄድ ከማህበረሰቡም
መረጃ በማግኘት ለማህበረሰቡም ተገቢውን አገልግሎት ለመስጠት ያስችለናል ማለት ነው። እንግዲህ በአምስት ቋንቋዎች ጀመርናቸውን ያሳፋን ነው የምንሄደው። በመጀመሪያ ወደ አምስት ቋንቋ አደረግነው እንጂ ያሳፋን እንሄዳለን። እንደዚሁም ደግሞ በአምስት የተለያዩ ከፍተኛ ትኩረት የሚሹ በሽታዎች የጀመርናቸው እየጀመርን የምንሄድ ነው የሚሆነው ማለት ነው። ምናልባት ለግንዛቤ የሚያክል ተናቦ የመስራቱ ነገር ከተለያዩ ክልሎች እና ከእናንተ ባለሙያዎች ጋር የቁሳቁስ የሰው ኃይል ያደረጃጀት ይዘቱስ እንደው ምንድን ነው የሚመስለው? እስካሁንስ ምናልባት ባሰሳችሁ ለማህበረሰብ ለህብረተሰብ ጤና ጠንቅ የሆኑ ወረርሽኞች ተገኝተዋል? እንግዲህ ከማህበረሰቡ ጋር በቅርበት የምንሰራበት በተለይ ደግሞ ከክልል ጤና ቢሮዎች ከክልል ህብረተሰብ ጤና ኢንስቲትዩቶች ጋር በቅርበት ነው የምንሰራው። አንደኛው የቅኝት ስርዓታችን በራሱ የተሳሰረ ነው። የራሳችን የሆነ የኢትዮጵያ በተለይም ከአፍሪካ ቀዳሚ ሊያደርጋት የሚችል የህብረተሰብ ጤና አደጋ መቆጣጠሪያ ጋይድላይን አለ፣ ፕሮቶኮል። በዛ ፕሮቶኮል መሰረት ከማህበረሰቡ ጀምሮ መረጃ ሰንሰለቱን ጠብቆ የሚመጣበት ትስስር አለን። እንደዚሁም ይሄ የመረጃ ትስስር ከክልሎች ወደ እኛ የሚመጣበትና ከእኛ ፊድባክ ወይም ደግሞ ግብረ መልስ ወደ ክልሎች የሚሄድበት የራሱ የሆነ የመረጃ እንትን አለን። በሌላ መንገድ ይሄ በቅርበት የፈጠርነው ትስስርና የበሽታዎች ቅኝት ጠንካራ መሆኑ የሚያሳየው ባለፉት ዓመታት የኮሌራ በሽታ በከፍተኛ ሁኔታ ኢትዮጵያን ያስቸግር ነበረ። ያጠቃል የሚለውን ቃል መጠቀም ስላልፈለግኩኝ ነው። ምክንያቱም በከፍተኛ ሁኔታ ዜጎቻችንን ለሞት እና ለህመም ሲዳርግ የነበረ ነው። የበሽታ ቅኝታችንን በማጠናከራችን በድርቅ የተጎዱ አካባቢዎች ላይ በተለይ ኦሮሚያና ሶማሌ ባሌ ዞንና በሶማሌ ሊበን ዞን ተከስቶ ወዳውኑ በሽታውን ዲቴክት በማድረግ ወይም ደግሞ በማግኘት ፈጣን ምላሽ በተለይ ከአክሴፕተብል ሞርታሊቲ ሬት የምንለው አለ በግሎባል ስታንዳርድ ወይም በWHO ስታንዳርድ ከዛ በታች በሆነ ደረጃ በፍጥነት በመድረስ በሽታውን መቆጣጠር ችለናል። እንደዚሁም ደግሞ ለበሽታው ዳግም እዛ አካባቢ ላይ እንዳይከሰት የሚያስችል የኮሌራ ክትባት በመስጠት በሽታውን መቆጣጠር ተችሏል። በአሁኑ ሰዓትም በሁሉም አካባቢዎች በሚባል ደረጃ የኮሌራ ዜሮ ሪፖርት ነው ያለው። ይሄ ማለት አይከሰትም ማለት አይደለም፣ ስቲል ሪስኩ ወይም ስጋቱ ስላለ ሁሉም አካባቢዎች ላይ ተገቢው ጥንቃቄ መደረግ ይኖርበታል። በተጨማሪም በጦርነትና በተለያዩ ምክንያቶች የተፈናቀሉ አካባቢዎችን በተለይ በአፋር እና በአማራ ክልል በጦርነት የተፈናቀሉ እና ለኮሌራ ስጋት የሆነባቸውን አካባቢዎች፣ ወረዳዎች በመለየት የኮሌራ መከላከያ ክትባቶችን አስቀድመን ሰጥተናል። ምክንያቱም ኮሌራ ከተከሰተ አንዱ መሰባሰብ ያለበት አካባቢ ላይ በቀላሉ በፍጥነት የሚዛመት በመሆኑ እነዛን አካባቢዎች ልዩ ትኩረት በመስጠት እየተሰራ ነው የሚገኘው። ሌላኛው እንግዲህ ከክልሎችና ከወረዳዎች ጋራ በመሆን ክረምትም ስለሆነ ከክረምቱ ጋር ተያይዞ አስቀድመን የድንገተኛ አደጋ እንዳይከሰትና የፕራዮሪቲ ዋን የምንላቸው ወይም የስጋት ደረጃቸው ከፍተኛ የሆነን ወረዳዎች በመለየት የቨርነራቢሊቲ ሪስክ ማፒንግ አሰስመንትና ማፒንግ የምንለው አለ፣ ቭራም የምንለው የወረዳዎችን የስጋት ደረጃቸው ከፍ ያለውን እና ለምን አይነት በሽታ ነው ስጋታቸው የሚለውን አስቀድሞ የመለየት እና ለዛ ደግሞ በቂ ዝግጅት የማድረግ ስራ ተሰርቷል። ይሄም ወደ 100 ወረዳዎች ተለይተው ከክልሎቹ ጋራ እነዚህ ዝግጅቶች ቀድሞ ተደርገዋል። በተጨማሪም እንግዲህ በቅርብ ጊዜ እንደምታስታውሱት ከአመት በፊት ነው የቢጫ ወባ ተከስቶ በጉራጌ ዞን ወዳውኑ ምላሽ መስጠታችን የሚታወስ ነው። አሁንም ማነው የወባ በሽታ ስርጭት የቅኝት ስርዓታችን እያንዳንዱ መረጃ እየተከተለን ስለምንሄድ ከአለፈው አመት እና ከዛም በፊት የነበሩ ተመሳሳይ ወቅቶች ጋር በማነጻጸር የበሽታው አላግባብ የብድግ እያለ ወይም እየጨመረ መምጣቱን በማየት ወዳውኑ የበሽታውን ቅኝት ይበልጥ እንዲጠናከርና የምላሽ ስራውን በተቀናጀ መንገድ ምክንያቱም የጤና ሚኒስቴር፣ የኢትዮጵያ ህብረተሰብ ጤና ኢንስቲትዩትና የመድኃኒት አቅራቢ አገልግሎት በጋራ እንትኖችን ምላሾችን መስጠት አስፈላጊ ስለሆነ ለዚህም አስቀድመን ህብረተሰቡንም የማንቃት ምላሹንም ወደ ማህበረሰቡ ቀረብ ብሎ በመስጠት እነዚህን ስራዎች በመስራት ላይ ነው የምንገኘው። በጣም እናመሰግናለን። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይነህ ሰፊ ማብራሪያን የሰጡን እናመሰግናለን። በጣም አመሰግናለን።